ጌታ ይባረክ። እስቲ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። እስቲ እጆቻችሁን አወዛውዙ። እስቲ የውዝዋዜ መስዋዕት ለእግዚአብሔር ሁለት እጆቻችሁን አወዛውዙ። ዝም ብላችሁስ ክብር ይሁንልህ የታረድከው በናዝሬቱ ኢየሱስ። መንፈስ ቅዱስ እናመሰግና። አወዛውዙ እስቲ ጉዳና ማካሳ ታራብራባ ሻታራባያ። አወዛውዙ፣ አወዛውዙ፣ አወዛውዙ። ሃሌሉያ። ሚገርም ነው፣ ሚገርም ነው። በዚህ ማለዳ እኔ እናንተን ማስተማር ነበረ የፈለኩት ተዘጋጅቼ የመጣሁት ነገር ግን የእግዚአብሔር መንፈስ ያቀበለኝ ነገር አለ። ያንን ነገር እናገራለሁ። አሜን። ጨብጡትና ዛሬ ላንተ መልካም ይሆንልሃል በሉት። ላንተ መልካም ይሆንልሃል። ደግማችሁ ንገሩት። ዛሬ ላንተ መልካም ይሆንልሃል በሉት። ዛሬ ላንተ መልካም ይሆንልሃል። የእግዚአብሔር ቃል ሲናገር ለጻድቁ መልካም ይሆናል በሉ ይላል። ስለዚህ እዚህ ያላችሁ በክርስቶስ የጸደቃችሁ ናችሁና ዛሬ ላንተና ለኔ መልካም ይሆናል በሉ እስቲ። ዛሬ ላንተና ለኔ መልካም ይሆናል። በጣም ነው በዳኑት ነፍሳት ውስጤ ሐሴት ነው ያደረገው። እጅግ በጣም ነው ጌታን ያከበርኩት። በእውነት በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል። ስለዚህ አሁን የዳነው አይታችኋል፣ በርካታ ህዝብ ነው። ያው እንዴት እንደሚገባችሁ ባይገባኝም ይሄ ውጩ ዓለም ስትሄዱ 20 አመት 30 አመት አገልግለው የሚገርማችሁ የቸርች ሜምበሮቻቸው 20 15 30 ሰው 20 30 አመት አገልግለው እኮ ነው። ይሄ ትልቅ ድል ነው። እግዚአብሔር አብሮ ካልሆነ በስተቀር ይሄ ነገር ሊሆን አይችልም። እስቲ ለጌታ ክብር አጨብጭቡለትስ። ስለዚህ ዛሬ ውስጣችን አገልግሎት ራሱ ምን ጀምረው በደስታ ነው። በቃ ሰሞኑን ጂንካ ነበርን። እግዚአብሔር የሚገርም ጊዜ ነበር የሰጠን። እጅግ በጣም የሚገርም ጊዜ፣ እጅግ በጣም የሚገርም ጊዜ። በጣም በርካታ ሰዎች ናቸው የዳኑት። በርካታ ሰው ነው የተፈወሰው፣ ነፃ የወጣውና እግዚአብሔር ታላላቅ ነገር እያደረገ ነው። ይቀጥላል። ነካ አርጉትና ይቀጥላል የእግዚአብሔር ስራ በሉት እስኪ። አሜን። አሁን ከየት እንደምጀምር ግራ ገብቶኛል። ታውቃላችሁ ከምን ልጀምር? ከኔ ጀምር። የእግዚአብሔር ሰው ይላል። ከማን ነው የምጀምረው? እስቲ ልቡ የተዘጋጀ ሰው ማን ነው? መንፈሱ የነቃ ሰው ማን ነው? የእግዚአብሔር መንፈስ በመንፈሴ ወደ ሻሸመኔ ከተማ ወደ 03 ቀበሌ ያስገባኛል እና አንድ የተጨነቀች ሴት አያለው። አንድ የእግዚአብሔር መልአክ ቤቷ ውስጥ ቆሞ ጸሎትሽ ተሰምቷል፣ እንባሽ ታብሷል የሚል ፖስታ ይዞ ቆሞ አያለው። ስሟ ትዝታ ይባላል። ካቫኖን ቴራ ካባሼታ ላብራባዲያማ እልልታ ያለው ጭምጨባ ነው ሰው ከዚህ በላይ እልልታ ጭምጨባ በጌታ ይሰማ። አበቃለት ሕይወቴ አከተመ ብዬ ነበር በተሌ ለመለመ አይቆረጥ በእግዚአብሔር ፍጹም ተስፋ ይባረካ ዳረቻን ያሰፋ የታ ጭምጨባ ሲ ሃሌሉያ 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 እልልታ ጭምጨባ ይሰማ ሲ እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ስላደረገልኝ። እሺ የኔ እህት፣ እኔና አንቺ እንተዋወቃለን። መተዋወቅ አይደለም አጠገቤ መተሽ እጄን ጨብጠሽ ታውቂያለሽ እ ኦኬ ሻሸመኔን ታውቂዋለሽ? አውቃለሁ። 03 ቀበሌን ታውቂያለሽ? አዎ። ትዝታ ስማናት። እኔ ነኝ። አንቺ ነሽ? እኔ አለኝም። ትዝታ አንጁሎ እልልታ ለኢየሱስ። ከዚህ በላይ እልልታ ጭምጨባ ይሰማ ለኢየሱስ።
ደምደም ለሚኖሮ ምድር ሰፊርስ ናት ስፋቷን በብዙ ቁጥር የሚያሴ አንተ ግን ጌታ አንተ ግን ጌታዬ ትልቅ ትልቅ ነህ በክበቦቷ ላይ ትቀመጣለህ ከፍ ከብላ አንተ አንተ ግን ጌታዬ ትልቅ ትልቅ ነህ በክበቦቷ ላይ ትቀመጣለህ ከፍ ከብ ይሰማሲ ሰማይን ዘርግቴ እንዲያባለሃል የትልቅነቴ ቤዛ ከሰው ስሌቴ ይኸውላችሁ ዛሬ በእናንተ ላይ እንደ እግዚአብሔር ሰው ቃል አወጣለሁ። ሰይጣንና ሰው ያወጣባችሁን አዋጅ እግዚአብሔር አምላክ ይገለበጠዋል። አሜን። እሺ፣ ማንኛውም የጨለማ አዋጅ ይገለበጣል በሉ። እሺ፣ ማንኛውም የጨለማ አዋጅ ይገለበጣል። ድንገተኛ የሞት ኃይል ይገለበጣል በሉ። እሺ፣ ድንገተኛ የሞት አዋጅ ይገለበጣል። አቃላችሁ እናንተ ሳታውቁ በሰውና በሰይጣን የተቀነባበረባችሁ አዋጅ አለ። ያንን አዋጅ ግን እግዚአብሔር ከ107 ሰዎች ላይ እገለበጣለሁ አለኝ። አሜን። ያ ሰው እኔ ነኝ ያለ ጮሆ በኃይል አሜን ይበል። እሺ፣ አሜን። የእግዚአብሔር መንፈስ በመንፈሴ ወደ ወንዶ የሚባል ሀገር ወስዶ ሜጊሶ ሜጊሶ እሷ ላይ የወጣውን የሞትን አዋጅ በኢየሱስም ገልብጨዋለሁ። አሜን። በጌታ በኢየሱስም ገልብጨዋለሁ። አሜን። እናደናት እናደናት ሶ የናንሽ እናደናት ወይ ስሚኝ፣ በቤትሽ ውስጥ የተቆረጠ ድልድይ ያለው የተቆረጠ ድልድይ ያለው የአዲስ አበባ ከንቲባ ስሙ ማን ነው? የሱን ፊት ዝም ብሎ ያሳየኛል። ታከለውማ ታከለ ምንድነው? ታከለ ከሚል ስም ጋር የተገናኘ ነው። ታከለ ባለቤቴ ነው። ምን ተፈጥሯል? ታከለ ንን ምን ተፈጥሯል? ተለያይተናል። ተለያይተናል። አው ታለ ኢየሱስ ትብደባ ሰውቸ ምን ሳለዋሎ ምን ያቀተዋል ያበቃ ነገር መቀጠ እሱ የተላለ ምን ሳለዋሎ ምን ያቀተዋል የሞተ ነገር ማስነሳ እሱ የተላለ አው የተላለ ይችላል አው የተላለ እሱ የተላለ ይችላል ምን ሳለዋለ። እሺ፣ ሃሌሉያ። ባለቤትሽ የአዲስ አበባው ከንቲባ አይደለም፣ ግን ምንድነው የሱን ፊት ነው ማየው። ባለቤት ታከለ ነው። እዚህ ሻሸመኔ ነው አለ። ሻሸመኔ ላይ አግብቶ ነው አለ። ተለያይታችኋል። ምክንያቱም በቤትሽ ውስጥ የተቆረጠ ድልድይ ነው ማየው አለ። አሁን ንግድ ፍቃድ በኔ ስም የወጣው ነበር 38 ሺህ ብር የመጣ አይነን ክበብ ብሎ ሀገሩን ለቅቄ እጠፋለሁ ብለኛል። አይዞሽ፣ ይኸውልሽ እግዚአብሔር አምላክ በአንቺ ላይ የወጣውን የሞተን አዋጅ እገለበጠዋለሁ አለ። አሜን። ኦልሬዲ እግዚአብሔር ጩኸትሽን ሰምቷል፣ እምባሽን አይቷል። በየቀኑ ነው የሚያለቅሰው። ከየት ከፍላለሁ ብዬ እኔ አንድ ቴሌቪዥን ያለው ሲጨምሩ ከፍላለሁ ትላልከ። እግዚአብሔር አምላክ እዳሽን ይከፍለዋል። አሜን። ባላሰብሽበት አቅጣጫ እግዚአብሔር ጣልቃ ገብቶ ነገርሽን ውብ ያደርገዋል። ኦልሬዲ ይኸውልሽ አንቺ ተወራርደሽ ነው የመጣሽው። ጌታ ሆይ ዛሬ ቀኔ ይሁን ብለሽ መጣሽ። ምክንያቱም በሁሉ ነገር ግራ ገብቶሽ ነው የማየው። እውነት ነው ማለት አንዳንድ ጊዜ ሁሉ ራስሽን አጥፊ አጥፊ እስኪልሽ ድረስ ቀን ጨልሞብሽ ነው ማለት። ነገር ግን በጨለመብሽ ነገር ላይ እግዚአብሔር ብርሃን ሲያደርጋያል። አሜን። የእግዚአብሔር መልአክ በአንድ ሰው ላይ የፈውስ ዘይት ሲያፈስበት አያለው። ጸጉሩ ላይና ሰውነቱ ላይ ቁስል የሚወጣበት አማኑኤል እንደገና ላመልኬ እንደገና ላመልኬ እረ እንዲህ ደስ ይላል መጣሁት ፊቴ እንደገና ላመልኬ እለታለሁ ትንገባስ ኢየሱሴ ላንተ ልትላረከኝ ገና ከዚህ በላይ አሄ ይሆናለሁ ሆኜ ይምጣ ማስንቆዬ ከበሮ ይመታ ለነገሥታት ንጉሣዬ ለጌቶቹ ጌታ አንድ ልጄ ነው። ለእኔና ለልጄን ጥዬ አልሞትም ብዬ መድኃኒት ለሌላ ለእሱ ገዝቼ በኋላ ሰው ካልክለ ተውኩት። እኔ ለልጄ ልሞት ነው። ራስሽን ልታጠፊ እሱንም አጠፋለሁ አንድ ላይ እንሞታለን።
ይሆናል ብዬ ከየት ወስጄ ነው የምከፍለው ብዬ ነው እግዚአብሔር ሰው ነው የምለውን። እሺ አንድ ልጅ አለው ይሄ በየጋ እሱን ይዤ ነው እያለቀስኩ ያለሁት እሱ ደግሞ አታልቅሽ እናት አንድ ቀን ይቀየርልናል እግዚአብሔር ቀን ያወጣል እያለ ነው። አራት አመት ሆኖ አንድ ብላተና እንደዛ እያለ እኔን እያጥናለኝ ነው ወይ አምላክ። እዳሽ 38000 ብር ነው? 38000 ብር ነው 38000 ብር ነው የመጣልኝ። ከዛ እኔ መክፈል አልችልም እኔ ካንተ እኮ ከወጣሁ 2010 ላይ ነው ይሄው ሁለት አመታችን እያያዝኩ ነው ያለሁት። እስከሱ ጋር ነው ወጣሁ እኔ ልጄ ነው ገበያ ዞረ ለቤት ከራይ ነው ለልጄ ለትምህርት ቤት እየከፈልኩ ያለሁት። እኔ ቤተሰቦቼ ጋር ልጠጋም ብዬ ነው እናት አባቷ ወንዶ ገነት ናቸው ያሉት እነሱ ጋር ልጠጋም ብዬ ነው ነገር እንዳዩ ብዬ ነው በጣም ነው የተሰቃየሁት። እኔ የኔ ውርደ ነው እኔን 2004 ላይ ወደ ድረዳዋ ወሰይ ነበር የዚህ አባት ጥቁር ዶሮ አስይዘኝ እዛ ድረስ ነው እኔ የሄድኩት። ድረዳዋ ወዘ ጠንቃይ ቤት ወዘ ባኔራ አሰርቶኝ ከዛ እግዚአብሔር በመሃላችን ገብቶ ነው ያለ ያየ። የሚገርም ነው። አንቺ ልጅሽንም ገለሽ አንቺም ልትሞቺ ነበር? አዎ ጥያል ሞትን ብዬ ነው ልጅም በጣም ነው የሚወደው አጥልጅም ማነሽ ብለኝ ባገባሁት በዘጠነኛ ወር ነው አባረኝ። እግዚአብሔር ይሰጠኛል ግን አታባረኝ ብዬ ነው። ከዛ በኋላ ልጅ ሰጠኝ እግዚአብሔር ደግሞ አላዋረደኝ። ከሰጠኝ በኋላ እንደዚህ አደረገኝ። ውጭ ከቤት እኔ አንቺን አልፈልግሽም ባለኝ ጌታ ይፈልገኛል አንተ ጥለ ብትሄድ የማይጥለኝ ጌታ አለኝ ብዬ ነው እኔ የወጣሁ ከሱ ቤት። አይዞሽ እግዚአብሔር አምላክ በልጅሽ ላይ የወጣውን የቆዳ ካንሰር ካንቺ ላይ የማህፀን ካንሰር ማህፀንሽን ያምሻል? አዎ ያምኛል። የማህፀን ካንሰር ሰውነትሽ ላይ እሱም ላይ ቁስል እየወጣ ነው ያለው? አዎ የምንበየቀው አስ እከከኝ እናታ እከከኝ ያሳከከኝ ቀን ሙሉ አይተኛም ማታ አይተኛም ይሄ ያሳከኝ እና ማልተኛም እንቅልፍ ያሳጠኝ ጸጉሩ እንደዚህ አልነበረ ከዚህ የባሰ ቁስል ነበረ። ከዛ በኋላ እኔ በቃ ጌታ ወይ ምንድነው እኔን አታየም እንዴ ምን በድያለሁ የበደልኩህ ካለ ይቅር በለኝ ካልሆነ እኔን ልጅ ውሰድ አትለየኝ ብዬ ነው እኔ ከጌታ ጋር የተወራረድኩት። ኦልሬዲ ኦልሽ እግዚአብሔር ጩኸትሽን ሰምቷል። አሜን። እንባሽን አይቷል። አሜን አሜን። ጌታዬ አሜን። አላዋረድከኝ ነው ውርደት እኔ አላዋረድከ ጌታዬ አትብራ አትንግጭ ያልከው ውርደት እኔ አላዋረደኝ ጌታ ገለጠልኝ። እስቲ አንድ ሰው ጮሆ እግዚአብሔር ያያል ይበል። እስቲ እግዚአብሔር ያያል ድገሙና በሉ እግዚአብሔር ያያል በሉ። እስቲ እግዚአብሔር ያያል። የሚገርም ነው። ለልጇ ካላት ፍቅር የተነሳ ልጇን ጥላ ከመሞት አንድ ላይ ከልጇ ጋር ለመሞት ነበር ያሰበችው። የሚገርማችሁ እኔ ወደ እግዚአብሔር ቃል ልገባ ነበረ፣ ግን በመንፈሴ ኦልሬዲ እግዚአብሔር የእሷን ፋይል ሲከፍተው አየሁ ማለት። አይዞሽ እግዚአብሔር መልካም ነው። አሜን። ማን ነው ከእኔ ጋር አራት ሰው እኔ 10000 ብር እሰጣታለሁ። ሶስት ሰዎች 10000 ብር የምትሰጡ ሶስት ሰዎች 1 2 5 ጊዜ ቆጥሬ ካልወጣችሁ ተዋለሁ። 1 2 3 4 5 አንፈልጋች። ይኸውልሽ ስሚ፣ እኔ 20000 ብር እሰጥሻለሁ፣ ልጄ 20000 ብር ይሰጥሻል፣ 40000 ብር እንሰጥሻለን። ለጌታ ክብራቸው ሰው ለጌታ ለታ ከዚህ በላይ ከፍ ያነጋ ለዚ ኢየሱስ የሚገባው ክብር እሰይ። እግዚአብሔር ሆይ እንዴት ድንቅ ነህ! ነፍሳት ረካት በጉብኝቴ ጥያቃትን ተመለሰል ስሜ ይባረ ከፍ እግዚአብሔር ሆይ እንዴት ድንቅ ነህ! ነፍሳት ረካት በጉብኝቴ ጥያቃትን 38000 ብሩን እዳሽን ዛሬ ትከፍያለሽ። አሜን። እንድትቋቋሚ ደግሞ እንድትደረጃጂ 25000 ብር እናረጋግና አሜን 50000 ብር እንሰጥሻለን። ለተ ይከባለ ኢየሱስ ካጣምና አምና ካምናው ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱ ዘለማ አሸጋገርከ አልቀረም በመና ደጁ ላይ መጥናቴ እግዝልድሆቹ ደራሽ ነው ማለቴ በያዘ ተመቶ ልብ ይመሰይ
አማኒ እስቲ ማይክል አማኔል ወደኔ የኝስ አያዋሳ ሰዎች በጣም አዘንኩላችሁ ለእናንተ እንደዛ አይነት አሳዛኝ ነገር ያያያችሁ ጸጥ ብላችሁ መቀመጣችሁ ጌታ ይባርክ ቁጭ በል እግዚአብሔር ያያል አፖስተል እሺ እኔ እንደዚህ አስቤያለሁ አዎ ለኛው ይሄ ልጅ እስከ 12ኛ ክፍል ድረስ እኛ አስተምራለሁ አንድ ሰው ለጌታ ክብር ያመጣል እሰይ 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 ጌታ ድል አስለምቶኛል ጠላትን ማሸነፍ ረግጬ አልፋለሁ ሲሆኖ ቢሰለፍ ኢየሱስ ለጉልበቴ ሰጣንን የሰጠኝ አሸናፊው ጌታ አሸናፊ ያረገኝ ዘመን መጣ መጣ የሴማ ወራቶ ኢየሱስ ሊከብርበት ስመለክ በቤቱ ያማረ ዝማሬ ከኔውም ለሰው ነው የይሁዳ በሳ እልልታ ጭብጨባ ለሰው ከዚህ በላይ ለጌታ ከፍ ያለ እሰይ እሰይ እልልታ ብዙ ክብር ብዙ እልልታ ለኢየሱስ አንተ አይደለህም ወይ ረዳቴ በጥቁ ዘመን ረብቴ በማያምር ቀን ውበት ደመቴ የደስታዬ ምንጭ ወቴ የለኝም ኒላኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው ተመስገን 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 እለታለሰ አሰኑ ክፉ ያዩለኝ ቀኖቴ እምባን የሻቱ አይኖቴ ቀኔን አሰብ ከላይ ከሰማይ ጠገበረ ሳሳር ትንሣኤ እለታሲ የለኝም ሌላ እኔ ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው ተመስገን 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 የታል ለታ አሁንማ ብርሃን በኔ በርቷል መከራ ከኔ ርቋል ባንተ ደስ ይለኛል ምን እላለሁ ጽድቅን ከማ ምን በል ምን ልናገር አስለምቶኛል ጠላትን ማሸነፍ ረግጬ አልፋለሁ ሲሆኖ ቢሰለፍ ኢየሱስ ነው ጉልበቴ እልልታ ድምጨባ ለጌታ ከዚህ በላይ ክብር ያለው ልልታ ያለው ልልታ ይገባል ይገባል ከጥንት ጀምሮ ያለ ነበረ ዙፋኑ ጽኑ ነው ከቷ ተደፈረ ጉልበት ያለ ሁሉ ሚንበረከክለት አጋንት ለስሙ ሚንቀጠቀጥለት እሱ የሰጋውን የሚከፍት የለም የከፈተውን ሚሰጋ የለም በሰማይ መንድር የሌለባቻ ንጉሠ ነገሥ ኢየሱስ ፊቱ ነዛይ የሚያበራ ነው ከበረዶ ይልቅ ጸጉሩ ነጭ ነው አይኖቹ ደሳ ነበልባላቸው እንደ ብዙዎች ድምፁ አስፈሪ ነው ዮሐንስ አለ በክብር የሚያየው ፊቱ ወደቁ እንደ ሞተሰ እልልታ ለሰ ይገባል ብዙ ክብር ይገባል እልልታ የደስታዬ እልልታ የደስታዬ እልልታ ንጉሥ ለሆነው ጌታ የደስታዬ እልልታ የደስታዬ አስም የደስታዬ ጥንት የደስታዬ
ለንጉሥ ነገሥቴ የደስታዬ የደስታዬ እስኪ እጆቻችሁን ከፍ አድርጎና እግዚአብሔር አንተ መልካም አባት ነህ በሉ እስኪ። ጩኸቴን ስለምሰማ በሉ እስኪ። ጸሎቴን ስለምሰማ በሉ እስኪ። የችግረኛን ጩኸት ስለምሰማ በሉ እስኪ። ስለማትነቀኝ በሉ እስኪ። አመሰግናለሁ በሉ እስኪ። ቢያንስ ገባችሁ በዚህ ማለዳ የሁለት ሰዎች ነፍስ ከሞት ተርፋለች። እኔ አሁን በወርድ እንኳን አይቆጨኝም። እሷ ይሄ ይሆናል ብላ በህልሟም በእውኗም አታስብም አትገምትም። ይሄን ግን ያዘጋጀው እግዚአብሔር ነው። አሜን። ምን ተሰማሽ? በጣም ደስታ ነው የተሰማኝ። እግዚአብሔር ሰው እኔ በጣም ነው የሚያመሰግነው። ጌታ እኔን አመሰግናለሁ። ለጌታ ክብር እልልታና ጭብጨባ ና እስቲ አንተ ና ጨብጠኝ ና ጎበዝ ና ወደዚህ ደህና ነህ? ደስ አለህ? ምን ተሰማ? አይዞህ፣ ከዛሬ ጀምሮ አባትህ ሐዋርያው እስራኤል ዳንሳ ነው። እሺ፣ ሂድ እሱ ጋር ሂድ። ለጌታ ክብር ስጡ። ሃሌሉያ! የሚሰራ አምላክ እዚህ ቤት አለ። ይኸውልሽ፣ አንቺም ላይ አንቺ ማህፀንሽ ላይ ካንሰር፣ አሁን እንጸልያለን ሙሉ በሙሉ ትፈወሻለሽ። አሜን። እሱ ላይ የወጣውም ይሄ ቆዳ ካንሰር ሙሉ በሙሉ ተፈውሷል። አሜን። የእግዚአብሔር መንፈስ መብራት ኃይል አስገባኝና መብራት ኃይል ውስጥ የሚሰራ አንድ ሰው በመንፈስ ያሳየኛል። ስሙን ስጠይቀው አስራት ነኝ አለ። አስራት ወንድሜ አለው። የት ነው የሚሰራው? እዚህ አዋሳ ነው የሚሰራው። ምን ውስጥ ነው የሚሰራው? መብራት ኃይል ወንድሜ። አንድ ሰው ለልታው ጭምጨባ ለጌታ እሰ ኢየሱስ የባታኝ ማን ነበረ ሚያይ ማን ነበረ ማን ነበረ ግራ ገብቶኝ ስንገላታ ደረስክልኝ እኔ ጌታ ማን ነበረ እነስያቸው ሲባረጉ እኔን አፎ ያሳደገው ማን ነበረ አደረገኝ ኢየሱስ የባታኝ ማን ነበረ ሚያይ ማን ነበረ ማን ነበረ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ ኢየሱሴ ባታኝ ማን ነበረ ሚያይኝ ማን ነበረ ማን ነበረ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ ማን ነበረ አስታዋሽ የኔ ዳኛ ሰው ሲረሳ አንተ አሰብከኝ አስታዋሽ የኔ ዳኛ ሰው ሲረሳኝ አንተ አሰብከኝ አስታዋሽ የኔ ዳኛ ሰው ሲረሳኝ አሰብከኝ አስታዋሽ የኔ ረኛ ሰው ሲረሳ አሰብከኝ እንዴት አስታወስከው ያነሰው የታሰበ ሰው ብቻ ጌታ ከፍ ያርግሽ እንዴት አሳወስከው ያነሰው ብላክቦርድ ላይ የሚጽፍ አንድ ሰው አያለው። መምህር የሆነ ሰው ስሙን አበራ ነው ይለኛል። ወንድም ያነሱም ወንድምሽ ነው? አያት በታናሽ ነው። ሌላ የለ ሁለት ናቸው። ለጌታ ክብር አጨብጭቡ። ይኸውልሽ ከእናንተ ቤት ውስጥ አንድ ሴት ላይ የእግዚአብሔር ቅባት ሲመጣባት አያለሁ። ይኸውልሽ አንቺም እህትሽም በኃይል እግዚአብሔርን ታገለግላላችሁ። እውነት ነው። ይሄ ብላቴና ከብላቴንነቱ ጀምሮ በታላቅ የነቢይነት ጸጋ ተቀብቶ ይነሳል። አሜን። ለሀገር ለምድር ሁሉ እግዚአብሔር የእረፍት ሰው ያደርጋል። አሜን። የእህትሽ ስም አሰ ከተቀጠለ መሞቴ ሊያበቃ ታሪኬ ጀምር ልጠርቅ አሰብ ሲጋ ያለ ተስፋ ሊያበቃ ሲሄድ ማን መጣ እጁ መጣ
እጁ መጣ እጁ መጣ እጁ መጣ ጌታ መጣ ጌታ መጣ ጌታ መጣ እለንተ እጁ መጣ ጌታ መጣ። ዘይት አምጡልኝ እስቲ። የተሰበሰበው ገንዘብ ለሷ ነው። ፔስታል አምጡልኝ። ኢየሱስ ጌታ ይሄን ሰይጣንን ታስጨንቀዋለሽ። ስትመጪ በባዶ ስትመለሺ በሙሉ ማለት ነው። ጥቁር ፔስታል አምጡ እስቲ። ጎንቶ ኖቫሲያ ካምፓሮ ሎቫኖ ሴንትሬዲያ ሜካ ኤውልሽ። ይሄ ብር ነው አይደል አንቺ ነሽ ያስጨነቀሽ? እስቲ እርገጩ ባክሽ፣ እርገጩዋን የታል የታል እንተ ኢየሱስ ሰባታኝ ማን ነበር ሚያየኝ ማን ነበረ ማን ነበረ ግራ ገብቶኝ ስንገላታ ደረሰልኝ። ኢየሱስ ጌታ ነው። በአንድ ጀንበር በቅጽበት አይን የሰውን ታሪክ የሚቀይር የናዝሬቱ ኢየሱስ አሜን። እስቲ አንድ ሰው ጮሆ ኢየሱስ ይበል። ኢየሱስ በኢየሱስ ክርስቶስ ሙሉ በሙሉ እንድትፈወስ የእግዚአብሔር ቅባት ባንተ ላይ እንዲመጣ አዝዣለሁ። አንቺ ሙሉ በሙሉ እንድትፈወሽ በቤተሰብሽ ላይ ያለው መርገም በሙሉ ሰብሬያለሁ። ታሪክሽ በሙሉ ተቀየረ። ከዚህ በኋላ ሰውነትሽ ላይ ቁስል አይወጣም። የማፀን ካንሰር ተፈወሰ። In Jesus name የኛን ገንዘብ ደግሞ ከሰዓት ይዘንልሽ እንመጣለን። ለጌታ ክብር አጨብጭቡለትስ።